በ30 የአፍሪካ የእስያና የመካከለኛው ምስራቅ አገራት የሚገኙ 200 ሚሊዮን የሚሆኑ ሴቶች የሴትነት ስርዓት የተባለ ትኩስ ጠባሳ ተሸክመው ይኖራሉ። ከነዚህ መካከል 25 ሚሊዮን የሚሆኑት ሴቶች የሚኖሩት በአገራችን በኢትዮጵያ ነው። ዛሬም በየጉራንጉሩ ትንንሽ ሴቶች ይሄን የሴትነት ስርዓት የተባለ ትኩስ ጠባሳ እንዲሸከሙ የሚገደዱበት ሁኔታ አለ። ይህ ሁኔታ ይቆም እንላለን። ምንድነው የሚቆመው ለሚለው ከዛሬው ፕሮግራማችን የምታገኙት ይሆናል። ተከታተሉ። ከዛሬ ጉዳያችን ጋር በተገናኘ አንድ መጽሐፍ ተዛለኝ። Desert Flower የሚባል መጽሐፍ አንብበሃል? እኔ መጽሐፉን አይደለም ያነበብኩት። እኔ በፊልም ግን አይቻለሁ። 2009 አካባቢ ላይ በፈረንጆች አቆጣጠር ተሰርቶ ነበር። ሼሪ ሆርማን የምትባል አዘጋጀችው ጀርመናዊትና አሜሪካዊት ነችና እኔ በፊልም ነው ያየሁት። አንቺ በመጽሐፉ ነው መሰለኝ ያነበብኩት። እኔ መጽሐፉን ያነበብኩትና መጽሐፉን ያገኘሁበት አጋጣሚ የሚገርም ነው። እዛ ላይ ሶማሊያዊቷ ዋሪስ ዲሬ የምትባል አሁን ኢንተርናሽናል ቶፕ ሞዴል ናት። እሷ ያለፈችበትን ህይወት ስትናገር በጣም የሚገርም ነው። እንግዲህ የቅድመ መግቢያ ላይ እንደተናገርኩት የሴትነት ስርዓት በማለት የሴት ልጅን ብልት የመቁረጥ ስርዓት አለና ያን ያለፈችበት መንገድ እዛ ላይ የገለጸችበት መንገድ በጣም አሰቃቂ ነው። በተለይ ደግሞ ይሄ ነገር የሚያጋጥማቸው ምንም ራሳቸው መከላከል የማይችሉ ህፃናት ላይ ነው። አብዛኛውን ጊዜ ይሄ ነገር የሚደረገው ህፃናት ከ5 አመት እስከ 10 አመት አካባቢ በሚሆኑበት ጊዜ ነው። በአብዛኛው ወደ ሲዳማ ከምባታ አካባቢ 3 አመትም አካባቢ ከ3 አመትም ጀምሮ የሚደረጉ አሉ። አዎ። ወደ ቅድም ደም ያነሳው ለዶክተር ቦጋልሽ ገበይ ተሰራበት የነበረው አካባቢ ደግሞ ሴቶቹ ሊያገቡ ሲሉ ነው ያ ነገር የሚደረገው በ17 በ18 አመታቸውና በጣም አሰቃቂ ነገር ነው። እንግዲህ የሴት ልጅ መቆረጥ ምንም አይነት ጠቀሜታ የለውም፣ ከዛ ይልቅስ የሚያመጣው የጤና ጉዳት በጣም ከፍተኛ ነው የሚሉን የህክምና ባለሙያዎች ዛሬ ጋብዘናል። ምክንያቱም ይሄ በህክምና በጣም ለሴት ልጅ የሚሰጠው ጫና የሚሰጠው ህመም በጣም ከፍተኛ ስለሆነ ግዴታ የህክምና ባለሙያ ምንድነው ነገሩ ምንድነው የሚደረገው የሚለውን እንደዚሁም ደግሞ ሴት ልጅ ምንድነው የሚገጥማት እነዚህ ነገሮች የሚሆኑት በሚሆኑበት ጊዜ የሚለውን ነገር እንዲያብራሩልን የህክምና ባለሙያ ጋብዘናል። ስለዚህ የህክምና ባለሙያ ወደሚሰጡን ማብራሪያ ነው የምንሄደው። እንድትከታተሉን እንጋብዛለን። ዛሬ የምንወያይበት ርዕሰ ጉዳይ እንግዲህ የህክምና ባለሙያ ማብራሪያዎች የሚያስፈልጓቸው አንዳንድ ነገሮች አሉ። ስለዚህ የህክምና ባለሙያ ጋብዘንላቸዋል። የጋበዝንላቸው የህክምና ባለሙያ ማን እንደሚባሉ፣ ስራቸው ምን እንደሆነ ራሳቸውን ያስተዋወቁንና ወደ ጥያቄዎቻችን እንሄዳለን። አመሰግናለሁ። ስሜ ፈለቀ ወርቁ ይባላል። የሐኪም ነኝ። የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። በህብረተሰብ ጤና ሳይንስ ማስትሬት ዲግሪ አለኝ። በሪፕሮዳክቲቭ ሄልዝ ወይ ደግሞ በስነ ተዋልዶ ሰርቲፋይድ ከጀነፍ ፋውንዴሽን ሰርቲፋይድ የሆንኩና በተለያየ የአገሪቱ ክፍሎች ዞሬ ለመስራት እድል ያገኘው ነኝ። እንግዲህ ዛሬ የምንወያይበት ርዕሰ ጉዳይ የሴት ልጅ ግርዛት ነው የሚባለው እና የሴት ልጅ ግርዛትና የወንድ ልጅ ግርዛት መጀመሪያ ምንድን ነው ልዩነቱ፣ ቃሉ ራሱ ምን ማለት ነው የሚለውን ለተመልካቾች ግልጽ እናድርግና ወደ ጥያቄዎቻችን እንሄዳለን። የወንድ ልጅ ግርዛት የሚባለው ወንዶች ልጆች በልጅነታቸው በተለያየ እድሜ ክልል ላይ ያሉ የብልታቸውን የፊት ለፊቱን ክፍል የሚሸፍነውን ትርፍ ስጋ ወይ ፎርስኪን የሚቆረጥበት አነስተኛ ቀዶ ጥገና ነች። የሴት ልጅ ግርዛት ግን የተወሳሰበና ግርዛት ሊባል የማይችል የሰውነት ትልተላ ወይ ቆረጣ ወይ ደግሞ የመስፋት ብዙ ነገሮች የሴት ብልት ላይ የሚደረግ እንደው ግርዛትም ተብሎ የማይጠራ በህክምናው መቁረጥ ወይ ከቲንግ ወይ ደግሞ ሙትሌሽን በመባል የሚጠራ ያውም በባለሙያ ሳይሆን የሚሰራው በተለምዶ ሰዎች በተለያየ ሁኔታ የሚሰሩት ነገር ስለሆነ ስለምን እንደምናወራ ራሱ ትርጉም ተሰጥቶት በዛ ደረጃ የሚነገር ነው እንጂ እንደው የሚገረዝ ተብሎ የሚወራ ነገርም አይደለም። ስለዚህ ቃሉ ራሱ የሴት ልጅ ግርዛት የሚባለው ቃል ራሱ ትክክለኛ አመለካከት አይደለም ማለት ነው። ተቀይሯል። በፊት ግርዛት ተብሎ ሲጠራ ከቆየ በኋላ አሁን ሙትሌሽን ፊሜል ጀኒታል ሙትሌሽን ወይ ትልተላ ተብሎ ወይ ደግሞ ከቲንግ ቆረጣ ተብሎ እንዲጠራ ተደርጓል። ሁለቱም የራሳቸው ችግሮች አሏቸው። ስለዚህ ግርዛት የሚለውን ላለመጠቀም ተወስኗል። የዓለም ጤና ድርጅት ከጀርባው ላይ ማለት ነው። ስለዚህ እኔም አሁን የሴት ልጅን ግርዛት ከሚለው የሴት ልጅን ብልት መቁረጥ ወይም መተልተል በሚለው በዛ በመረዳት እንወያያለን ማለት ነው። እንግዲህ የሴት ልጅን ብልት መቁረጥ በምንልበት ጊዜ የተለያዩ ደረጃዎች እንዳሉት የተለያዩ አይነቶች እንዳሉት አንብቤያለሁኝና ደረጃዎች የሚባሉት ምን አይነት ናቸው? እሱን ግልጽ ቢያረጉልን። እንደገና እኛ አገርስ ምን አይነቶቹ ናቸው ጎልቶ የሚታዩት የሚለውን እስኪ እናንሳ። ይሄ የሴት ብልት ቆረጣ ምክንያቱም በቆራጮቹና በአካባቢው የሚቆርጡ ሰዎች የተለመደው
የቆረጣ አይነት የተለያየ አካባቢ ላይ የተለያየ ህብረተሰብ ላይ የተለያየ አይነት ነገር ስላለው በአጠቃላይ የዓለም ጤና ድርጅት የጋራ ቋንቋ እንድናወራ ከፋፍሏቸዋል። አይነቶቹ እንግዲህ በአራት የሚከፈሉ ናቸው። የመጀመሪያው ክፍፍሎቹ ከአንድ እስከ 3 በህንድ ቁጥር ደረጃው እየከፋና የሚቆረጡ የሰውነት ክፍል እየበዛ ክፋቱን በዛው ልክ እየሆነ ሲሆን፣ አራተኛው ግን እንዱ ስም ያልተሰጠው የተለያየ ነገር ስለሆነ ለብቻ ስብስብ ነው አራተኛ ላይ ተቀምጣው ማለት ነው። ከመጀመሪያው ብንጀምር የመጀመሪያ ደረጃ ወይ አንደኛ ደረጃ የሚባለው ታርጌት የሚያደርገው ወይ ደግሞ ትኩረት የሚሰጠው አንድ ክፍል አለች ከወንድ ብልት ጋር ተመጣጣኝና ተመሳሳይ የምትባለው ክላይቶሪስ የምትባለው ከመሽኛ ፊት ለፊት ያለችዋን ያነጣጠረ ይሆናል። ሙሉ በሙሉ መቁረጥ ይችላል፣ በግማሽ መቁረጥ ይችላል፣ ሽፋኑ መቁረጥ ሊሆን ይችላል። ስለዚህ ይሄ ትንሽ ካሉት ሁኔታዎች አነስተኛው አይነት የሚባል ሊሆን ይችላል። ሁለተኛው የሚባለው ደግሞ ይሄን አሁን ያለውን አንደኛ ደረጃ የተቀመጠውን መቁረጥ ጨምሮ የውስጠኛው የሴት የብልት ክፍል ወይ ማይኖራ የሚባለው ከንፈር ክፍል የውስጠኛውን ስሷን ክፍል የመቁረጥ በተጨማሪ ከዚህ ጋር ይሆናል። ሶስተኛው እዚው ላይ ደግሞ አንዳንዴ የውጭውን ክፍልም ሊቆርጡት ይችላሉ። ሶስተኛው ግን መጥፎ የሚባለው አሁን ያልናቸውን ሁሉ ቆርጦ አፉ እንደገና ወይ ሊሰፉትም ይችላሉ። መስፈያ የሌለ አብዛኛዎቹ መስፈያም የላቸውም። አንዳንድ ቦታ እንትን ስንል እግር አንድ ላይ በማሰር እንዲጣበቅ ሲድን ራሱ ተጣብቆ ስለሚድን ከዳነ በኋላ የሚታየው እሱ ሙሉ የሰውነት ክፍሉ ተነስተዋል። አንድ ላይ በተጋጠመበት ድኖ ግራና ቀኙ አንድ ላይ ድኖ ክፍተቱ ጠፍቶ የሆነ ቀዳዳ መሽኛ ብቻ ከኋላ በኩል አቅጣጫውን ስታ ከፊንጥጣና በእንትን መካከል የሽንት መሽኛ ብቻ ቀዳዳ በኋላ በእድሜያቸው ገፋ ሲሉ ደግሞ ወር አበባ መውረጃ የምታገለግል ትንሽ ቀዳዳ ብቻ የምትቀርበትና ይሄ ኢንፊቡሌሽን የሚባለው አይነት ስም የተሰጠውና ከባዱ ይሄኛው ነው። ሙሉ በሙሉ መተልተል እንለዋለን። ሙሉ አንስቶ በሙሉ መቆረጥ የሚችለውን ሰውነት ክፍል ቆርጦ ከዛ አንድ ላይ በማሰር ወይ በመስፋት አፉን በሙሉ የማጥፋት አይነት የሚመስል ነገር ነው። አራተኛው ግን ወይ ቀዳዳ በመብሳት ወይ ደግሞ የተለያዩ ነገሮችን በማድረግ ወይ በማቃጠል ወይ ሌሎች ኬሚካሎችን በመጨመር ምናምን ሊሆን ይችላል። እሱ ያው አራተኛ ደረጃ ተብሎ ከከባዱ በኋላ የተቀመጠ እንትን ነው ማለት ነው። እንዴት ነው ቪዲዮ ተመቻችሁ? ከታች ሰብስክራይብ የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። ንባ ሀገራችን በብዛት የሚታየው የትኛው አይነት ነው? ከቦታ ቦታ ይለያያል። ሁሉም አይነት አለ። ወደ ሶማሌና አፋር ወደ ምስራቅ ኢትዮጵያ የሚታየው ይሄ ሶስተኛ የተባለው አይነት ነገር ነው። ሁሉንም የሚተላለፍ? አዎ። ምክንያቱም የብልት ክፍልን ከጥቅም ውጪ በማድረግ ለግብረ ስጋ ግንኙነት በመተዘጋጅ ወይ ጋብቻ በመተዘጋጅበት ጊዜ እንደገና እንዲከፈት በመቁረጫ እንደገና ተቆርጦ እንዲከፈት የሚደረገው አይነት ይበዛል። ወደዛ በሰሜን የአገሪቷ ክፍልና በማዕከለኛው አካባቢ በምዕራብ አካባቢ የሚታየው ግን ክላይቶሪስ የምንላት አካባቢ ከፊል ለፊት ሌላኛው ወይ አፉ አካባቢ የመቀናነስ አይነት እንትኖች ናቸውና ሁሉም አይነት አሉ፣ ግን ከቦታ ቦታ ይለያያል፣ ከአካባቢ አካባቢ ይለያያል። እንግዲህ ይሄ ነገር በሚሆንበት ጊዜ አንዲት ሴት ልጅ በህይወቷ የምታልፍባቸው ብዙ ሂደቶች አሉ። ለምሳሌ ሽንት ትሸናለች፣ የወር አበባ ማየት አለ፣ እንደገና ቅድም እንደተባለው የግብረ ስጋ ግንኙነት ካገባች የምታረግበት አጋጣሚ አለ፣ መውለድ አለ፣ ማጥ ማርገዝ አለ። በእነዚህ ሁሉ ጊዜያት ይሄ ነገር በሴቶች ላይ የሚያስከትለው ጉዳት ምንድን ነው? ጉዳቱ የሚጀምረው ፕሮሲጀሩ ወይ ደግሞ ይሄ መቁረጡ በሚካሄድበት ሰዓት ጀምሮ ነው። ብዙዎቹ እነዚህ ሴት ልጆች አካላቸው የሚቆረጠው በትንሽ እንደማቸው ራሳቸው መከላከል በማይችሉበት ፈቃደኝነታቸው ምንም ሊጠየቅ በማይችልበት እድሜና ትንሽ ሆኖ ባሉበት ሰዓት ስለሆነ ከዛ ህመም ማስታገሻ በማይሰጥበት ማደንዘዣ በሌለበት አንቲሴፕቲክ ምንም ኢንፌክሽን መከላከያ በማይቀባበት መቁረጫዎቹ የተለያዩ መቁረጥ ይችላል በተባለ ስለት ባለው ነገር ሁሉ የሚጠቀሙት ከምላጭ ጀምሮ እስከ ተለያዩ አይነቶች መቁረጫ ተባለ ነገር እስከ ተገኘበት የሚቆረጥ ስለሆነ ስቃዩ የሚጀምረው ፕሮሲጀሩ በሚሰራበት ወይ ደግሞ ጉዳዩ የሚፈጽሙ ሰዎች በሚቆርጡበት ሰዓት ጀምሮ ነው። እንግዲህ አንድ ሰውነት አካል ስንቆርጥ ህመሙ ማሰብ እንችላለን። የሆነ ነገር ሲወጋ አንዳንድ ነገሮችን ማሰብ እንችላለን። ሲቆረጥ ሰውነት ክፍል በምላጭ ያለ ማርዘጃ ያለ ማስተጋያ ሲቆረጥ ማሰብ እንችላለን።
የሚያሳልፉት ጩኸትና ህመም ስቃዩ ከውስጣቸው በመልኩ እንደሚጠፋ ማመን ያ ጉዳይ ውስጥ ያለፉ ሰዎች የሚያስታውቱት ሊሆን ይችላል። ከዛው ጀምራል ደም አቆሚያ መንገድ የሌለው ባለሙያ ስለሆነ ይሄን የሚሰራው ባለሙያ ካልናቸው ምክንያቱም በመንደር ውስጥ የሚሰራ ነገር ስለሆነ የሚሰራ ስለሆነ እነዚህ ደም አቆሚያ ምን ስም ይላቸው በህክምናኛው ደም ሲደማ በምን እንደምናቆም ይታወቃል። ያ ነገር ምን በሌለበት ነው የሚሰራ። ስለዚህ ይደማሉ። ደሙ ደረጃው የተለያየ ሊሆን ይችላል እንዳቆራረጡና እንደ አያያዛቸው ሊሆን ይችላል። ከዛ በኢንፌክሽን የተጋለጡ ሊሆኑ ይችላሉ። ሾክ ውስጥ ገብተው ሊሞቱም የሚችሉበት ሁኔታ አለ። ወዲያው ማለት ነው ይሄ ወዲያው የሚደርሰው ችግር ነው። ይሄ ብቻ አይደለም ከቆየም አሁን ትንሽ ከተቆረጠ በኋላ ሲቆይ ሽንት በዛ ሲያልፍ የሚሰማው ስቃይ ማሰብ ይቻላል። ሴቷ መቼም ሽንት ያው ተፈጥሮ ጉዳይ ስለሆነ ትንሽ ቆይቶ ከቆረጡት በኋላ ስለሚመጣ ሽንት በዛ ሲያልፍ ኢንፌክሽን ወደ ፊኛ አካባቢ ወደ ኩላሊት መስመር ሊሄድ ይችላል። ይሄ በወቅቱ ወዲያው የሚከሰቱ ነገሮች ናቸው። ቀደም እንዳልሽው ደግሞ ህይወት በዛው ስለማቆም ከቆዩና እንትን ካለ በኋላ የወራው ባሚወርድበት ጊዜ መስመሩ የተዛባ ነው ግንኙነቱን ካይታሰብም በዛ ሰዓት አንዳንድ በተለይ ሶስተኛ ነው የተባለው ግንኙነቱም እንዳያርጉት ስለሆነ ስለመከላከያ ነገር ምን መሰል ስለሆነ ግንኙነት በዛ ሰዓት አይመከረም። ግን ሰፈሩን ምን እንደሚያስመስል ያየ ብቻ ነው የሚያቆና ይደርሰበት ሰውና በጣም እንደ ሰዎችም ደግሞ ስኪልም ይለያያል አይነቱም እንዳልነው ስለሚለያይ በየደረጃዎቹ ስለሚለያይ ማለት ነው። አንዳንድ ሰዎች በትንሽ ቁስሉንካ ሰውነታቸው ጠባሳ ትልቅ ጠባሳ የሚኖራቸው ጆሮአቸውን ተበስቶኮ የሚንጠለጠል ጠባሳ ያላቸው ሴቶች ይገጥሙናል አለ። እነዚህ ደግሞ እዛ አካባቢ የተቆረጠ ቦታ ላይ ትልልቅ ጠባሳዎች ከሎ ደምንላቸው ነገር ሊኖራቸው ይችላል። እሱ ብቻ አይደለም ትንሽ ኢንክሉዥን ሲስተም እንላቸው ተሸፍኖ ወደ ውስጥ የገባ የፈሳሽ ማመንጫዎቹ ስለሚሸፈኑ ሲስት ትልቅ የሚንጠለጠል ሲስቱን ላለ ሰውነታቸው ላይ የሚያፍሩበት እጥ የሚመስል ነገር የቆረጥንላቸው ሰዎች እንዳሉ ማስረሳ ሁሉም ላይ ደርሳ ማለት አይደለም ግን አንዳንድ ሰዎች ላይ ሊደርስ እንደምችል። ከዚህም ሁሉ አልፎ ደግሞ እንደተባለው ለግብረ ስጋ ግንኙነት በሚደርሱበት ጊዜ ሶስተኛው አይነት ከሆነ በምን ተአምር በዛ ግንኙነት ክብስ መፈጸም ስለማይቻል እንደገና መከፈት ነው ያለበት። አሁንም ሌላ ስቃይ ነው የሚያመጣ እንደገና ይቀደዳል። በተገኘው በባህሉ በዛው አካባቢ በሚያደርጉት ወደ መስራቁ አሁን በጊሊያቸው በጩቤያቸው ነው የሚቀዱትና ምንም ብቻ ረራይ ይገዱል አይነት እንትን ነገር ነው። ሌላው በአንዳንድ ጊዜ በሐኪም ቤት መጥቶ በህክምና እርዳታ የሚከፈትበትን ጊዜ አለ። አንዳንዶቹ መናገርም አይፈልጉትም በሐኪም ቤት ዘንድ እንደደረሰም አይፈልጉም። ስለዚህ እዛው በተጀመሩት በባህላዊ መንገድ ነው የሚጨርሱት ማለት ነው። ከዚህም አልፎ እንደምንም ተሳክቶ ግንኙነት ከጀመሩ የሚሳዩ ስቃይ ህመሙ በተፈጥሮ የነበረውን ነገር ስላጓደል አሁን ምንም መናገር አይቻልም። በጣም ከባድ ነው። የፍላጎት መጥፋት እሱ እንኳ የሚፈለግ መሰለኝ ምክንያቱም ፍላጎታቸው እንዲጠፋና ከጋብቻ በፊት ከበንጽናቸውን ጠብቆ ከዛ በኋላ ደግሞ ለባላቸው ታማኝ እንደሆኑ ስለሆነ ፍላጎት ማጥፋቱ እንግዲህ ተፈልጎ መሰለኝ። ግን ዞሮ ዞሮ ፍላጎታቸው ሊቀንስ የሚችልበት ሁኔታ፣ በእያንዳንዱ እንቅስቃሴ ህመም የሚሰማበት ሁኔታ ያለበት ነገር ስለሆነ እንዲሁ ተሳክቶላቸው ከዚህም አልፎ ደግሞ ቢያርግዙ በጣም የሚያስቸግሩ አሁን ነው እንግዲህ የልጅን ጭንቅላት የሚያክል ነገር በዛ ሲያልፍ የሚለጠጥ አካል ስላሁን የጠባሳው የመሰነጣጥቅና የመቀደን ነገር ሰዎች በስቲች እና በኤፒዞቶሚ ለማስተካከል ቢሞክሩም ከዛ በተለይ ከፊት ለፊት አካባቢ ያለው ክላይቶሪስ አካባቢ የተደረገው ጠባሳ አንዳንድ ጊዜ ይለቅና ትልቅ ደም ስሮች እዛ አካባቢ ስላሉ የመድማት ሁኔታ ሾክ ውስጥ ለመግባት የሚችሉበት ሁኔታ ለመስፋትም በጣም ፔንፉል ነው። ማደዘዣ ለመስጠት ራሱ እንትን አይደለም። ስለዚህ የመሰነጣጥቅ ነገር ያመጣል እና እናቶቹ በስቃይ ከጀመሩ ጀምሮ እስከሚጨርሱ ድረስ የስቃይ ህይወት ነው። ከህይወታቸውም የሚጠፋም አይመስለኝ በተለይ የከፋው ነው የሚሰሩት አይነት ቦታ ላይ ማለት። እናንተ በህክምና ሂደታችሁ እነዚህ ነገሮች ለማስተካከል ወደ ነበረው ለመመለስ የምታረጉት ጥረት አለ? ይሳካልስ ያንን ማድረግ? ሲጀመር ተቆርጦ የተጣለው ነገር ሊመለስ አይችልም። በተለይ ሴንሲቲቭ የሆኑ ኤሪያዎች ቆርጦት ከጣሉት በኋላ ምንም የሚመለስ ነገር የለም። ተመለሰ ብንል ምናልባት ጠባሳዎቹ የአዲሄሽን የፈጠረውና የተጓደለው ፓርት ላይ የበቀለው አይነት ጠባሳ ወይ ደግሞ እንደገና መሰንጠቅ ያስፈለገው ነገር የተበላሸ እንዳይሆን ለማስተካከል ሞከር ነው እንጂ አብዛኛው የተጎዳው ክፍል ኦልሬዲ ተነስቶ የተጣለ ስለሆነ
በምንም ሊያገግም አይችልም። በተለይ ለሴንሲቲቭ ኤሪያዋ እቺ ክላይተርስ ምንላት አካባቢ ተቆርጣ ከተጠራች በኋላ መልሶ ማምጣት አይቻልም። ኦልሬዲ ግን በሰውነት ክፍላቸው ላይ የደረሰውን የተቆሳቀለውን ክፍል በተሻለ መጠን ለማስተካከል መሞከር ወይ ደግሞ ስታስተካክም በተለያየም በወሊድ ጊዜ እና ሜዲካላይዝ ማድረግ ወይ ደግሞ በህክምና እንዲሰራ ማድረጉ ያልተመነበትና ይጠቅማል ጥቅም ይሰጣል ተብሎ ያልተመነበትን እንትን ባለሙያ ስለማይሰራው የሐኪም ድርሻ ከመጀመሪያው ግርዛቱ ላይ መሳተፍ ሳይሆን የተበላሽውን እንዳይበላሽ በተቻለ መጠን የተለያዩ ባለሙያዎች በዚህ ላይ ኢንቮልቭድ በመሆን የህብረተሰብ ቅስቀሳ በማድረግ ያለውን ጉዳት የማሳወቅ ስራ ነው። ከዛ በኋላ አልፎ ግን ጉዳት የደረሰባቸው ሴቶች በሚመጡበት ጊዜ መጀመሪያ አካባቢ በተለይ ዲፍንጉሌሽን የምንለው እነዚህ በጣም የተዘጋው ክፍል ከሆነ እሱን ፓርት መክፈቱ ላይ ቢያንስ በማርዘጃ የታገዘ ዝም ብሎ እንደገናም ደግሞ መጀመሪያ እንደተቆረጠው እንዳይሆን በማርዘጃ ታግዞ ቅርጽ ይዞ በስነ ስርዓት አካል በሚመስል መልኩ ለማስተካከል ይሞከራል። ከዛ ካለፈ በኋላ እንደዛም ተደርጎ ደግሞ በወሊድ ጊዜ የመሰነጣጠቅ ነገር ስላለው አሁን ደግሞ የሚሰራው እንደገና ቢስተካከሉ እንኳ መልሶ የመስፋት ስለሆነ በወለዱ ቁጥር ይሄ ነገር እየተመላለሰ ይመጣል። ምክንያቱም የሰውነትን ክፍል ክፍት አድርገን መተው ስለማይቻል ስለዚህ ስራዎቹ በተቻለ መጠን በወሊድ ጊዜ ከፍተኛ ጉዳት እንዳይደርስባቸው የማስፋቱን ስራ ወይ ደግሞ ኤፒዞቶሚ ወይ ስቲችን በሌላ አቅጣጫ በማድረግና ይሄ እዚህ ላይ በነበረው ጠባሳ የበለጠ ጉዳት እንዳያስከትል ማድረግ ከዛም አልፎ ከመጣ ደግሞ እሱን ማስተካከል ሴቶቹ ደምተው እንዳይጎዱ የማድረግ ተጨማሪ ኢንፌክሽን በዛ አካባቢ እንዳይከሰት የማድረግ ነገር ነውና የስራው ችግርን ለመቀነስ ያክል ነው እንጂ ወደ ነበረበት የመመለስ ስራ ስላልሆነ ይሄን ያህል የረባ ነው ማለት አይቻልም። ግን ቢያንስ ከምንም ይሻላል አሚል ካልሆነ በስተቀር የሚጠቀስም አይደለም። ለእናንተ ለሐኪሞቹ በጣም ከባድ ስራ ነው የሚሆነው፣ አይደለም ማስተካቂ ነው የሚሆነው። ስለዚህ መደረግ ያለበት መጀመሪያውኑ ይሄ ነገር እንዳይከሰት ትልቅ ስራ መሰራት አለበት ማለት ነው፣ እናንተንም ጫና ለመቀነስ። አዎ፣ ሲጀመር ምንም እዚህ ግባ የሚባል ጥቅም የሌለው ነገር ምንም በጥቅም መልክ ይሄው አንዱ ለሶስት ተብሎ የማይጠራለትን ነገር እንዲህ የሰውነት ክፍል ላይ አደጋ በማድረስ አሰቃቂ ህይወት እንዲያሳለፉ ማድረጉ ተገቢ አለመሆኑ ሁሉም ህብረተሰብ ክፍል እኮ ያምናል። እኮ ሲጠየቅ እኮ አዎ ምናምን ብሎ መጀመሪያ አካባቢ እንደ ባህላችን ነው ምን እናርግ፣ የደረሰች እኮ ሴት ልትሆን ነው ልታገባ ነው እንደ ውሳት ተስተካከል ምናምን ልሄድ በደንብ ሳናሳድጋ የሆነ የሚያስወቅስ አይነት አድርጎ ምንም ይሄን ያህል ጥቅም ሰጠናት የሚል ነገር ሳይኖረው የሚያደርጉት ነገር ስለሆነ የሚያደርጉ ሰዎች ራሳቸው አያምኑበትም። በአግባቡ ጠጋ ብሎ ለጠየቃቸው ሰው ከሃይማኖት ጋር ያያዙ ይፈልጋሉ። ሃይማኖት ሁሉም አናቀውም ነው የሚሉት። ቁርአን ላይ አልተጻፈ፣ መጽሐፍ ቅዱስ ላይ የለም፣ ምንም ድጋፍ የለውም ከጀርባ። ህብረተሰቡ ብቻ ግን የለመደው ነገር ስለሆነ እንደ ጥሩ ነገር ሲያራምዱት ነው የሚቆዩት። ግን ጠጋ ብሎ ለጠየቃቸው ግን ያው ይሄን ያህል ጥቅም ያስገኝተናል የሚል ነገር ብዙም ስለሌላቸው አሁንም መከላከሉ ላይ ነው መሰራት ያለበት፣ የተደፈነውን ከመክፈት ይልቅ ማለት ነው። በጣም አመሰግናለሁ ዶክተር። እንግዲህ በስራችሁ መልካም ሆኖ ሁሉ እመኝላችኋለሁ። እግዚአብሔር ያክብርልኝ። እኔም አመሰግናለሁ። ይህ ቪዲዮ ተመቻችሁ? ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ። እንግዲህ የሴት ልጅ መቆረጥ በእኛ ዘመን መቆም አለበት፣ እኛ ወጣቶች ለዚህ ጠንክረን እንሰራለን ያሉ እንቅስቃሴ ላይ ካሉ ወጣቶች መካከል ዛሬ አንዷን ጋብዝላችኋለሁ። ስሟ ማን እንደሆነ፣ ወደዚህ እንቅስቃሴ ለምን እንደመጣች፣ እንዲሁም ካነሳ ነው ርዕሰ ጉዳይ ጋራ ያላትን ግንኙነት ትነግረናለች። እስኪ መጀመሪያ ስምሽን ንገሪን፣ የትምህርት ደረጃሽን። እሺ፣ ስሜ መረቷ አለኝ ይባላል። የጅጅጋ ዩኒቨርሲቲ የሶስተኛ ዓመት የነርሲንግ እና የሁለተኛ ዓመት የማኔጅመንት ዲግሪ ተማሪ ነኝ። ያንግ አፍሪካ ሊደርስ ኢኒሽሽን አልሙናይ ነኝ። እንዲሁም ዩስ ሶልደር ሊደርሽፕ ኢትዮጵያ አልሙናይ ነኝ እና ከረንትሊ አትላስ ፎር ዲቨሎፕመንት የሚባል ኦርጋናይዜሽን ከአፍሪካ ዩኒየን እና ከፒስ ፈርስት እንዲሁም ከፈረንሳይ ኤምባሲ ጋር በመተባበር ደ አፍሪካ ዊ ዋንት የሚባል አጀንዳ 2063 ላይ የሚያሰለጥን እዛ ቲም ላይ ካረንትሊ እየሰለጠንኩ እገኛለሁ እና ከኢትዮጵያ አምስት ልጆች እንደ አንድ ቲም ሆነን ጀንደር ኪዩት ላይ እየሰራን እንገኛለን። የቲማችን ስም ሄር ኢትዮጵያ ወይም የእሷ ኢትዮጵያ በሚል እየተንቀሳቀስ እንገኛለን። ግን እንደ መጀመሪያ ጀንደር ኪዩቲ ሰፊ ነው ስልሽ፣ አሁን ሴት ልጅ ከሚደርስባት ጥቃት ይልቅ የማይደርስባትም ብናነሳ ነው የሚሻለው።
ዓለምም ላይ በተለይ ስለሚበዛ እና እንደመጀመሪያ አድሬስ ማድረግ ይፈልግነው ኤፍጂኤምም ነው ፊሜል ጀኒታል ሚቱሌሽን ማለት ነውና ለምን እሱን አድሬስ ማድረግ ፈለግን ሌሎቹ ጀንደር ኪት ላይ የሚደርሱ ችግሮች ስታድጊ ወይም ደግሞ ላይክ አሁን እንዴት ነው አውቀሽ ራስሽን አውቀሽ ፒበርቲ ላይ ስትደርሺ ለምሳሌ አሁን ብትለከፊ ምናምን ህፃን ልጅ አይለከፍም ኦብቪስሊ ትልቅ ሴቶች ምናምን መንገድ ላይ የሚለከፉ ኤፍጂኤም ግን ከሌሎች አስከፊ የሚያደርገው ምንድነው በአመንሻት እናትሽ አሳልፋ የምትሰጥሽ ነው በምታምኛት ሰፈር ውስጥ የተከበረች አለ አይደል ኤድለርስ ብለን ሪስፔክት የምናደርጋቸው እነሱ ናቸው ያንን ፕራክቲስ አንቺ ላይ የሚያካሂዱት እና ከአምስት ዓመት በታች ሆነሽ ሊጠብቁሽ በሚገቡ የቤተሰብ ሜምበሮችሽ እና አንቺን ከሌሎች አደጋ ሊንከባከቡሽ ወይም ፕሮቴክት ሊያደርጉሽ የሚገቡ የማህበረሰብ አካል ያውም ሴት በሴት ላይ የሚደረግ እንትን ነው ጥቃት ነው ማለት የተከበረች ሴት ሰፈር ውስጥ ያለች የምታደርግብሽ ነው እና ለማን ነው ቤት የምትዩ አንደር ፋይቭ ሆነሽ እና ያ ነው ኢኒሽዬሽኑን ያመጣው እዛ ላይ እንድንሰራ ያደረገ የድሬዳዋ ልጅ እንደሆንሽ ነግረሽኛል እንግዲህ እናንተ አካባቢ ለሶማሌ ክልል ቀረብ ይላል እና እንደው አይተሽ ታውቂያለሽ እንደዚህ ዛካባቢ ያሉ ሴቶች በዚህ ውስጥ ሲያልፉ የገጠማቸው ነገር እንደው በቅርበት ገጥሞሽ ያውቃል? በቅርበት ሳይሆን ላይክ ድሬዳዋ ላይ ሆኜ የዚህ ኤክስፖዠር አልነበረኝም ስልሽ ቢኖረኝም ችግሩ እንዴት ነው መሰለሽ ደፍረሽ አታወሪውም ሲጀመር ፕራይቬት ፓርቲሽ ላይ የሚደረግ ነገር ነው አንድ ሴት ለእናቷ እንኳን አሁን በኢትዮጵያን ካልቸር የወር አበባ ስታይ እንኳን መናገር ያስፈራል እና ያንቺ የሆነ ፕራይቬት ፓርቲሽ ከአንቺ ላይ ተነስቶ በዛ የተነሳ ፔን ውስጥ እንዳለሽ ለማንም አቤት የምትዩ ጉዳይ አይደለም በብዛት አይወራበትም ግን ዩኒቨርሲቲ ጆይን ካደረግኩ በኋላ UN እኛ ዩኒቨርሲቲ ላይ ዊመን ዴይ ማርች ላይ ስናከብር እንትን አዘጋጅተን ነበር ካምፔን አዘጋጅተን ነበርና ኤፍጂኤም ነበር ፓናል ዲስከሽን የነበረው ታይትሉና እዛ ላይ ሪሰርች ማድረግ በጀመርኩበት ሰዓት መጠየቅ ጀመርኩ ክላስሜቶቼ ምናምን እንደዚህ አይነት ነገር አለ ምናምን ስል በቃ የሚነግሩሽ ነገር ልብሽን ይሰብራል sometimes እንደ ሰው ችግራችን ምንድነው ያ ነገር እስካልሆነብን ወይስ ካላሳለፍነው ድረስ ያለ አይመስለንም ነገር ግን እዛ ውስጥ ያለ ሰው ሲነግርሽ እና ፔኑን ስትሰሚ የምር ያ ነገር ምን ያህል እየጎዳ እንደሆነ ማህበረሰባችንን ተረዳው ማለት ነው እና ደግሞ የሶማሌ ክልልና አፋር ክልል ላይ የሚተገበረው ኤፍጂኤም አይነት ታይፕ 3 ነው ያ ማለት ሁሉም ፓርት ከተነሳ በኋላ ተመልሶ ስቲሽ የሚደረግበት የሚሰፋበት ነው እና እንደ ሴት የወራባችን በሚመጣበት ሰዓት እንኳን እነዛን አምስት አስጨናቂ ቀናት እንዴት እንደምናሳልፍ ጾቤት አይደለ እና እቺን የምታክል ከዚህ የምታንስ ሆል ተትቶልሽ በዛ ፈሳሹ እንደሚወጣ ሁሉም ነገር በዛው ሲሆን ለኢንፌክሽን menstrual cycle ላይ በመጥቶኝበት ሰዓት ያለው pain እንዲሁም ደግሞ ለመውለድ ስትደርሺ በዛው ውስጥ እንዴት ነው ልጅ የሚወጣው የሴት ልጅ የአካል የተሰራው ሲጀመር ኤላስቲክ ሆኖ ነው እንዲለጠጥ ሆኖ ነው ግን ያንን ፓርት ሲያነሱት ኤላስቲሲውንም ነው የሚያነሱት ማለት ነው ስለዚህ እንዴት ይለጠጣል እና ላይክ የሚቀመጠው ፐርስፔክቲቭ እንዴት ነው ሴት ልጅ እንደዛ ካደረግናት ከወሲብ ትሰበሰባለች ኦር ደግሞ ለሚመጣው ለፊውቸር ባሏ ንጹህና ሁሉ ያድርገን እና ቀርባታለን ነው ጎሉ ጥሩ ነው ማለት እሱ ማንም አይጠላውም ግን የጋብቻ ላይ የሚደርሱትን ፍቾች ሪዝናቸውን እኔ በብዛት በሴክሹዋል አለመጣጣም ነው አይደለ ሴክሹዋል ኢንተርኮርስ ላይ የእሱን ኢንተርስት ልታሟላችልም ወይ እሷ የእሱን ኢንተርስት ልታሟላችልም ሶ ያቺ ልጅ እዛ ፔን ውስጥ ሆና የእሱን ኢንተርስት ልታሟላችልም ስለዚህ ጠብቀናት ለጋብቻ ደረስናት ባሏን ማስደሰት አልቻለችም ባሏ ትቷት ሄደ ዋትስ ዘ ፖይንት እዚህ ጋር ሴት ልጅ ለዛ ደረሰች ባላገኘች ከዛ ባልየው ሳትስፋክሽን ስላላገኘ ተዋት ስለዚህ ይቺ ልጅ ለሆነ ነገር ፕሪቪሌጅ እንድትሆን ሳይሆን ያደረግናት ያለ ነው ያገኘችውን ነገር ወዲያውኑ ደግሞ እንድታጣው ነው ያለው ለበለጠ ጉዳት ማለት ነው ተጨማሪ አግብተሽ ዳይቮርስ መሆን ፔኑ ያስጠላል አይደለ እንደገና ደግሞ ባልሽ አንቺ ጋር ያለውን ነገር አትቶሽ ሲሄድና ደግሞ አንቺ መስጠት አቅቶሽ ሳይሆን በሽታ ላይ ሆነሽ መስጠት አለመቻልሽ በራሱ ሌላ ፔን ነው ስለዚህ ማህበረሰባችን እናተርፋለን እያለ እንዳለ እንትኑን ዲስትሮይ ያደረገው ነው እንዴት ነው ቪዲዮ ተመቻችሁ? ከታች Subscribe የምትለዋን ሊንክ ከነደውላ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ። ይህን ስቲ ምን ትዛለኝ አሁን የሴት ልጅ መቆረጥ ወንጀል ነው በእኛ ሀገር የዛሬ 15 ዓመት አካባቢ በህግ ወጥቷል። ኢትዮጵያ ደግሞ የምዕት ዓመቱንም ግቦች ለማሟላት ከፈረሙት ሀገሮች አንዷ ነች እና በ2030 የሴት ልጅ መቆረጥም ሆነ በሙሉ ለማስወገድ እየሰራ ነው ብላለችና ይሄ ነገር ይሳካልናል አሁን አንቺ የኔ ጓደኞች ይሄን ነገሩን ስትይ ያስተነግጣል በእናንተ ጊዜ መቆም አለበት ተብሎ ነው የሚታሰበውና
ምንድነው በዚህ ነገር ያለው አንቺ ማሁን ካለሽ ኢንቮልቭመንት መቼ ይሄ ነገር ይቆማል ተብሎ ይታሰባል? እግዚአብሔር ይባርክ። አሁን ባለን 10 አመት እንዴት እናቆመዋለን ትልቅ ሪስፖንሲቢሊቲ ነው እና ደግሞ የግድ መስራትም አለብን። በእነዚህ 10 አመታት ውስጥ የሚመጡት አሁን በዚያም ተወለደልሽ ካለ 10 አመት ትደርሳለች አይደለ? ቢያንስ ያቺ ልጅ እንዳይደርስባት እንስራ ነው። አሁን በእኛ ኤጅ ያሉ ቲነጀሮችም ሊያልፉበት ይችላሉ። የተሰራው ተሰራ። ግን ለቀጣይ አሁን ከዚህ በኋላ ለሚመጡት ጀነሬሽኖች እንዴት እናድርግ? እኔ ማስቀምጠው ፐርሰናል ሰጀስት ማድረገው ነገር ምንድነው? አንደኛ ሰው ጋር አዌርነስ መፈጠር አለበት። ሰው ሊያውቀው ይገባል። ማለት አታድርጉ ሳይሆን ብታደርጉት ይሄ ነው ኮንሲኩዌንሱ የሚለውን አዌርነስ መሰራት አለበት። ሰው ሊገባው ይገባል። ከዛ ሲቀጥል ደግሞ ሎ ኢንፎርስመንት ከወጣቶች ጋር አብሮ መስራት አለበት። አሁን ለምሳሌ ኢትዮጵያ ላይ ያለው የሎ ኢንፎርስመንት እኮ የሆነ ቦታ ተደፍረሽ እንኳን ስትሄጂ ሂጂ ደፋሪውን አምጪ የሚልሽ አይነት ሎ ኢንፎርስመንት ነው ሲስተሙ ማለት ነው። ስለዚህ ሎ ኢንፎርስመንቱ ወርዶ በትምህርት ቤት ደረጃ ክለብ አቋቁመው፣ አሁን ለምሳሌ ሬድ ክሮስ ክለብ ኤቭሪ ዩኒቨርሲቲ ላይ አለ፣ ኤቭሪ ሃይ ስኩል ላይ አለ። ያ ምንድነው ሬድ ክሮስ ሄደሽ አይደለም ፈርስት ኤድ የምታገኝ፣ ግቢሽ ውስጥ አለ፣ ትምህርት ቤትሽ ውስጥ አለ፣ ሰፈር ውስጥ ታገኛለሽ። ልክ በዚህ ሌቭል ሌሎች ድርጅቶች ወርደው እንደሚሰሩት የመንግስት የጸጥታ አስከባሪ አካሎችም ኤቭሪ ትምህርት ቤትና ዩኒቨርሲቲዎች ላይ አንዳንድ ክለብ ቢያቋቁሙ የትኛውም ወጣትና የትኛውም ቲኔጀር የዩኒቨርሲቲ ተማሪ ትሁን የኤሌመንተሪ ተማሪ ሪፖርት ማድረግ ትችላለች ኢዝሊ። ለማን ሪፖርት የምታደርገው? ፒር ኤጇ ከሆነ ሰው ጋር ቀጥታ ሄዳ እንዲህ ነው ትለዋለች፣ ለምችለው ሰው። አሁን ግን አሁን የኤሌመንተሪና የሃይስኩል ስቱደንቶችን ሄደሽ ሪፖርት አድርጉ ብታያቸው የማይቻል ነገር ነው። ግን ግቢያቸው ውስጥ የሆነ ክለብ አቋቁመሽ ወይ ኮኔክሽን ፈጥረሽላቸው ግን ሳይክል ኖሮት ያ ነገር እንዲሆን ማድረግ ይችላል። ህጉን ማስከበር፣ ከዛ በኋላ ደግሞ ሪፖርቶች ከመጡ በኋላ ሲሪየስሊ ተወስዶ ይሄ ነገር እንዲቆም። ለምን ኢትስ ዲስግሬስ፣ በቃ የኢትዮጵያን ኢሜጅ የሚያጠፋ ነገር ነው። አሁን እነ ኡጋንዳ ጋና ምናምን መቀነስ ችሏል። ኢትዮጵያ ዋይናት እስካሁን 74% ላይ ነው ያለ ነው። አፋር ሪጅን 98%፣ ሶማሌ ሪጅን 99%፣ ሲዳማ እና ሀዲያ ደግሞ 72% 92%። ዛሬም ልጆች ይቆረጣሉ ማለት ዛሬ ስቲል። ስለዚህ እንደገና አማራ ሪጅን ደግሞ ወደ 72% ነው። ስለዚህ ይሄንን ስታይ ነገን የሚረከብ ኢትዮጵያ ካሁኑ በሁሉም ረገድ መብቃት መቻል አለበት። ኤዱኬሽን ላይ እንደምንሰራ ሁሉ፣ ልማቶች ላይ እንደምንሰራ ሁሉ ሰው ላይ መሰራት አለበት፣ ሴቶች ላይ መሰራት አለበት። ስለዚህ ይህ ጉዳይ የሴት ልጅ ሳይሆን በአጠቃላይ የሰብአዊ መብት ጉዳይ ነው አይደለም? ስለዚህ ከዚህ አንጻር ምን ትኛለች? አዎ፣ በሎ ደረጃ ኢትዮጵያ አጽድቃለች አርቲክል 36 ሴክሽን 4 ላይ። ስለዚህ ያጸደቀችው ህግ ደግሞ ሂውማን ራይት አቢዩዝ እንደሚያደርግ ነው ወይም ቫዮለንስ እንደሆነ ነው። ይሄ ነገር አንድ ሰው የራሱን ሰውነት የመጠበቅ እንትን አለው መብት አለው በኮንስቲቱሽን ደረጃ የተቀመጠ። ስለዚህ ሴቶች ደግሞ ያንን እንኳን ተምሮ ሪያላይዝ ሳያደርጉ ሲበዛ እስከ 15 ዓመት አቨሬጁ ደግሞ እስከ 5 ዓመት በዛ እድሜ ውስጥ ሆኖ ነው ያ ነገር የሚከናወነው። ስለዚህ ራሳቸውን እንኳን ፕሮቴክት ማድረግ በማይችሉበት ኤጅ ላይ በህገ መንግስት ደረጃ በሂውማን ራይት ደረጃ አቢዩዝ የሚያደርግ ድርጊት ስለሆነ እንደ ባህል ሳይሆን እንደ ወንጀል ነው ኮንሲደር መደረግ ያለበት። ስለዚህ ነገር ይቆም እንላለን ማለት ነው። በደም እሺ፣ ምህረት በጣም አመሰግናለሁ። እንግዲህ ጊዜሽን ለዚህ ሰውተሻል። ወደ ተለያየ ሀገራት ሄደሽም መልካም ተሞክሮችን ይዘሽ እንደምትመጪና የጀመራችሁት ነገር ፍሬ እንደሚያፈራ ተስፋ አደርጋለሁ። በጣም አመሰግናለሁ። አመሰግናለሁ። እኔም እዚህ ኢንቫይት ስላደረጋችሁ እንደዚህ አይነት ኢሹዎች አድሬስ እንዲደረግ ይሄን ፕላትፎርም ስለተሰጣችሁ እናመሰግናለን። አመሰግናለሁ። እሺ እንግዲህ ተመልካቾቻችን የዛሬው የቴ ፕሮግራማችን የተከታተላችሁትን ይመስል ነበረ። በሴት ልጅ መቆረጥ ዙሪያ የተለያዩ ሀሳቦችን አንስተናል። እንዲሁም ደግሞ ባለሙያዎችን ጋብዘን እስከነሱ ልዩ ትንታኔ አግኝተናል። ብዙም አላቃቸውን ነገሮች ያገኘሁበት እኔ በተለይ ከነሱ እንዳወራሁት እንዳልኩሽ የሴት ልጅ ግርዛት በሚል ነበር የማውቀው ከስሙ አንጻር ራሱ እና ግርዛት የሚለው ነገር ግን ለወንድ ብቻ እንጂ ለሴት እንደማይሆን፣ ምክንያቱም አግባብ ለሆነ ነገር ብቻ ነው ግርዛት የሚለው ነገር አግባብ ያደርገዋል ራሱን እንትን መቆረጡ ነው። እና ስለዚህ መቆረጥ ደግሞ የሴት ልጅ መቆረጥ ደግሞ አግባብ ስላልሆነ በጭራሽ ግርዛት ልንለው አንችልም የሚል ሀሳብ ነው ያነሱት። ከዛ በተጨማሪ ትንሽ ነካነካ ያነጉት ነገር አለ። በዚሁ በተለያዩ አካባቢዎች ላይ ከእምነት ጋር የሚያያዙት አለ። የትኛውም እምነት ደግሞ የሴት ልጅ መቆረጥን እንደማይደግፍም እንደማያበረታታም ያገኘ ነው መረጃ አለ። እነሱም ተናግረውታል። እውነት ነው። እኔም ባነበብኩበት ጊዜ ብዙ ድርጅቶች እዚህ ላይ ይሰራሉ። ዛሬም ለምን አነሳ ነው ካልን ደግሞ ዛሬም ድረስ ቅድም እንዳልነው ልጆች ለዚህ ልማድ የተጋለጡ ስለሆኑ ነው።
ሃይማኖትን ምክንያት በማድረግ ይሄ ነገር መደረግ የለበትም ብለው ራሳቸው ሃይማኖት አባቶች አስተምሯል። በእስልምናም ሆነ በክርስትና በምንም መልኩ ሴት ልጅ በዚህ መንገድ ትቆረጥ የሚል ምንም አይነት ትዛዝ የለም። ስለዚህ ከሃይማኖት ጋር የሚያገናኘው ነገር የለም። አብዛኛው ነገር ባህል ነው። ያ ባህል ደግሞ ሴት ልጅ ንጹህ ሆና እንድትቀመጥ፣ ታማኝ ሆና እንድትቀመጥ የሚል ነገር ነው። ይሄ ደግሞ በዛሬ ጊዜ ከደረስንበት የሰብአዊ መብት ሁኔታዎች ጋራ በጣም የሚጻረር ነገር ነው። ሴት ልጅ ልክ እንደ ወንድ ልጅ ተምራ አድጋ አገሯን የምትጠቅምበት ጊዜ ነው እንጂ ያለው ዛሬ ሴት ልጅ እንደዚህ ትሁን የሚለው አባባል ከጊዜያችንም ጋር አይሄድም። የጋበዝናት ወጣትም በእኛ ጊዜ ይሄ ነገር መቆም አለበት ብላ እየተንቀሳቀሰች ያለች ልጅ ናት። አዎ፣ እኔ እንደውም በዚህ ዙሪያ ትላንትና ከአንድ ጓደኛዬ ጋር በዚህ በኢትዮጵያ ውስጥ 91% ሴቶች የሚቆረጡበት አካባቢ አለና የዛ አካባቢ ተወላጅ የሆነ አንድ ጓደኛ አለኝ ከሱ ጋር እያወራን ነበርና በምን መልኩ ነው መቀየር የሚቻለው? እስካሁንስ ደግሞ ለምን ያን ያህል የጎላ ለውጥ አልመጣም በዛ ክልል ላይ ወይ ደግሞ በዛ አካባቢ ላይ ብዬ ጠይቄው ነበረ። የተለያዩ የንግድ ድርጅቶች ይመጣሉ አለ፣ ግን የስራው ባለቤት ወይም ደግሞ የስራው ኃላፊ እኛንም ብለው ነው የሚያስቡት ያን ግንዛቤውን ለመስጠት። ግን እዛ አካባቢ ያለው ማህበረሰብ ግንዛቤው ሊሰጠው የሚገባው በራሱ ሰዎች ነው ያለው። ገባሽ አይደል? አሁን እንደዚህ አይነት ተቋሞች ሊሰሩ የሚገባቸው በራሳቸው ሰዎች፣ በጎሳ መሪዎች፣ በሃይማኖት አባቶች፣ በትልልቅ ሰዎች፣ እንደገና ደግሞ ራሳቸው ማህበረሰቡን እያስተማሩ ስትሄጂ ኦልሞስት እነሱ ያንን ነገር አልፈውታል። ገባሽ አይደል? ከዚህ በኋላ ለሚሆነው ነገር ነው። ስለዚህ ለነሱ ነው በቂ ግንዛቤ የሚሰጠው እና እናንተ ናችሁ ኃላፊነት ያለባችሁ፣ እናንተ ናችሁ ማስተማር ያለባችሁ ብለው እነሱ ለነሱ ነው ኃላፊነት መስጠት ያለባቸው እንጂ ራሳቸውን እንወጣለን ብለው ስለሚገቡበት ነው እስካሁንም ያን ያህል ፍሬ ያፈራ ለውጥ ያልመጣው ያለው። ዞሮ ዞሮ ትምህርት አስፈላጊ ነው። እኛም በዚህ አጋጣሚ ይሄን ጉዳይ ያነሳንበት ምክንያት ምንድን ነው? መረጃውን ማግኘትና ግንዛቤ ከተፈጠረ ይሄ ነገር ምን ያህል ጎጂ እንደሆነ ሌላው ህብረተሰብ በሚያውቅበት ጊዜ ኢትዮጵያ እንግዲህ ይህንን ነገር በ2030 አቆመዋለሁ ብላ ወስናለች፣ ፈርማለች። 2030 ላይ ባይቆም ከዛም በኋላ ባሉት ጊዜያት እንኳን እንዲቆም ግን እያንዳንዱ ህብረተሰብ ልብ ውስጥ መግባት መቻል አለበት ነው ያልከው። እንግዲህ ከዚህ አንጻር ተመልካቾቻችን የዚህን ነገር ክብደት ይረዱታል ብለን ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ። ይህ ቪዲዮ ተመቻችሁ? ከታች ሰብስክራይብ የሚለውን ሊንክ በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያገኙ።